አይኤምኤፍ እና የኢትዮጵያ መንግስት ከብድር ጋር በተያያዘ ከስምምነት መድረሳቸው ተሰምቷል። በዚህም ኢትዮጵያና ዓለም አቀፍ የገንዘብ ተቋማት የደረሱት የ10.5 ቢሊዮን ዶላር ብድር ስምምነት በቀናት ውስጥ ይፋ እንደሚደረግ አውቀናል። በሌላ በኩል ደግሞ ከሰሞኑ መነጋገሪያ ከነበረው ከቤት ኪራይ ውል ጋር በተያያዘ አዲስ መረጃ ይፋ መደረጉን እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። አይኤምኤፍ እና የኢትዮጵያ መንግስት ከብድር ጋር በተያያዘ ከስምምነት መድረሳቸው ተሰምቷል። በዚህም ኢትዮጵያና ዓለም አቀፍ የገንዘብ ተቋማት የደረሱት የ10.5 ቢሊዮን ዶላር የብድር ስምምነት በቀናት ውስጥ ይፋ እንደሚደረግ አውቀናል። የኢትዮጵያ ዋና ዋና አበዳሪ ሀገራት ለሀገሪቱ ብድር እንዲሰጥ ዋስትና እንደሚሰጡ መስማማታቸውን ተከትሎ ነው የብድር ስምምነቱ መደረሱ የተዘገበው። የአይኤምኤፍ የዳይሬክተሮች ቦርድ ኢትዮጵያ በጠየቀችው አዲስ ብድር ዙሪያ ስብሰባ እንደሚቀመጥም ታውቋል። የአይኤምኤፍ የዳይሬክተሮች ቦርድ ኢትዮጵያ ለኢኮኖሚ ማሻሻያ መርሃ ግብሯ በጠየቀችው አዲስ ብድር ዙሪያ ለመምከር በቀጣይ ቀናት ስብሰባ ሊቀመጥ እንደሆነ ከድርጅቱ ምንጮች መስማቱን ጠቅሶ ብሉምበርግ ዘግቧል። ሆኖም ድርጅቱ ከኢትዮጵያ መንግስት ጋር አዲስ የብድር ስምምነት ላይ ስለመድረሱ እስካሁን ይፋ ባያደርግም በቀጣይ ቀናት የብድር ስምምነቱ ተጠናቆ ይፋ ይደረጋል ብለዋል የተቋሙ ምንጮች። በተቋሙ ደንብ መሰረት የድርጅቱ የዳይሬክተሮች ቦርድ የሀገራትን የብድር ጥያቄ ለማጽደቅ ወይም ማሻሻያዎችን ለማድረግ ስብሰባ የሚቀመጠው የድርጅቱ መካከለኛ ኃላፊዎች በብድር ዙሪያ ከብድር ጠያቂ አገራት ጋር የመጀመሪያ ደረጃ ስምምነት ላይ ከደረሱ በኋላ ነው። የኢትዮጵያ አበዳሪ አገራት እስከ ቀጣዩ ዓመት ታህሳስ ድረስ ያራዘሙት የብድር መክፈያ እፎይታ ዕጣ ፈንታ የተንጠለጠለው በዓለም አቀፉ የገንዘብ ድርጅት የብድር ውሳኔ ላይ ነው። ፈረንሳይና ቻይና የሚመሩት የዋና ዋና አበዳሪ ሀገራት ኮሚቴ ይህንን ዋስትና የሰጠው ባለፈው ሳምንት ባደረጉት ስብሰባ እንደሆነ ብሉምበርግ ዘግበዋል። ውሳኔው አበዳሪ ሀገራት ለኢትዮጵያ ያበደሩትን ብድር ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ መርሃ ግብር ጋር ሊጣጣም በሚችል መልኩ ለማስተካከል ያላቸውን ፍላጎት ያሳያል ተብሏል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ አዲስ ብድር ከመልቀቁ በፊት ከዋና ዋና አበዳሪ ሀገራት ዋስትና እንዲሰጠው ይፈልጋል። ይህ ዋስትና ነው እንግዲህ አሁን ከዋና ዋና አበዳሪ ሀገራቱ የተገኘው። ብድሩን ለማግኘት መንግስት የብርን የመግዛት አቅም እንዲያዳክም ጫና እየተደረገበት ነው የሚሉ ዘገባዎች በተደጋጋሚ እየወጡ ቆይተዋል። በዚህ ጉዳይ ላይ ግን ዘገባው ላይ ምንም የተገለጸ ነገር የለም። ጠቅላይ ሚኒስትር አብይ አህመድ በቅርቡ ብድር ለማግኘት ተስፋ መኖሩን መናገራቸው ይታወሳል። ከሰሞኑ በፓርላማ ቀርበው ሪፖርት ያቀረቡት ጠቅላይ ሚኒስትሩ ኢትዮጵያ ከዓለም አቀፍ የገንዘብ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል ገልጸው ነበር። መንግስት ገንዘቡን ካገኘ አዲስ በጸደቀው የፌዴራል መንግስት በጀት ላይ ማሻሻያዎች ሊደረጉ እንደሚችሉም ጥቆማ ሰጠዋል። የፌዴራል መንግስት ለ2017 ያዘጋጀው በጀት 971.2 ቢሊዮን ብር መሆኑ ይታወቃል። በሌላ በኩል ደግሞ ከሰሞኑ መነጋገሪያ ከነበረው ከቤት ኪራይ ውል ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የአከራይ ተከራይ ውል ስምምነት ምዝገባ ጋር በተያያዘ ለሁለተኛ ጊዜ የውል ምዝገባ ማራዘሚያ እንደማይደረግ ተገልጿል። የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑንና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሙሉነ ፈይሳ ገልጸዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት ቢራዘምም ግን አሁንም መዘናጋት እንደሚታይ ምክትል የቢሮ ኃላፊው ገልጸዋል። የመኖሪያ ቤት አከራይ ተከራይ ውል ምዝገባን በተመለከተ ምክትል የቢሮ ኃላፊው ከአዲስ ቢዝነስ ጋር ባደረጉት ቆይታ የአከራይ ተከራይ ውል ስምምነት ምዝገባ ከሰኔ 1 2016 ዓ.ም ጀምሮ እስካሁን እየተካሄደ መሆኑን ተናግረዋል።
ባሳለፍነው ሰኔ 30 ቀን 2016 ዓመተ ምህረት ይጠናቀቃል ተብሎ የነበረው ስምምነቱ በመጀመሪያዎቹ የምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበር አስተውሰዋል። ነገር ግን በወሩ መጨረሻ አከባቢ ከፍተኛ ቁጥር ያለው ተዋዋይ መገኘቱን በመግለጽ በዚህም በቀን ከ30000 በላይ ነዋሪ ይመዘገብ እንደነበር ጠቁመዋል። በነዋሪዎች ጥያቄና አዋጁም ፈቃድ ስለሚሰጥ የውል ስምምነቱ ከሰኔ 30 በኋላ እንዲራዘም ፈቃድ መሰጠቱን ተናግረዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት እስከ ሐምሌ 24 ቀን 2016 ዓ.ም ምረት ቢራዘምም አሁንም ግን መዘናጋት እንደሚታይ ነው አቶ ሙሉ ነው የገለጹት። በመሆኑም የአከራይ ተከራይ ውል ስምምነቱ ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ምክትል የቢሮ ኃላፊው ጥሪ አቅርበዋል። በሌላ በኩል ደግሞ አንጋፋዎቹ አዋሽ ባንክ እና ዳሽን ባንክ በታሪካቸው ከፍተኛ የሆነውን ትርፍ ማግኘታቸውን አውቀናል። የበጀት ዓመቱ መጠናቀቁን ተከትሎ አዋሽ ባንክ 14 ቢሊዮን ብር እንዲሁም ዳሽን ባንክ ደግሞ 6.6 ቢሊዮን ብር ትርፍ ማግኘታቸውን ገልጸዋል። በግል የባንክ ዘርፍ አንጋፋና ቀዳሚ የሆኑት አዋሽና ዳሽን ባንክ በታሪካቸው ከፍተኛውን ትርፍ ማስመዝገባቸውን አዲስ ቢዝነስ ያገኘችው መረጃ ያመለክታል። የአዋሽ ባንክ ትርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 4.2 ቢሊዮን ብር ብልጫ አሳይቷል ተብሏል። ዳሽን ባንክ በበኩሉ በ2015 በጀት ዓመት ከግብር በፊት 5 ቢሊዮን ብር ትርፍ ማግኘቱን አዲስ ቢዝነስ መዘገበው አይዘነጋም። ከዚህ ጋር በተያያዘ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.1 ትሪሊዮን ብር መሻገሩን አስታውቋል። መንግስታዊው የኢትዮጵያ ንግድ ባንክ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን በመግለጽ የተቀማጭ ገንዘብ መጠኑ ከ1.17 ትሪሊዮን ብር መሻገሩን አስታውቋል። ባንኩ ከታክስ በፊት 25.6 ቢሊዮን ብር ትርፍ ማግኘቱንም ገልጿል። ባንኩ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ያገኘ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ13% እድገት ማሳየቱ ተገልጿል። በዚህ ዓመት ከታክስ በፊት የተገኘው 25.6 ቢሊዮን ብር ትርፍም በባንኩ ታሪክ ከፍተኛው መሆኑ ተጠቁመዋል። ለተገኘው ትርፍ ባንኩ የተገበራቸው የወጪ ቅነሳ ስትራቴጂና የለውጥ ስራዎች አስተዋጽኦ እንዳላቸው ተገልጿል። የባንኩ አጠቃላይ የተቀማጭ ገንዘብ መጠንም ከ1.1 ትሪሊዮን ብር የተሻገረ ሲሆን የደንበኞቹ ቁጥር ደግሞ ከ45 ሚሊዮን በላይ መሆኑን ከባንኩ የተገኘው መረጃ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስ እና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።